سلام تينا يستلن يتكبراتو نا يتودداتو كيتي ميديا ادماج تملكاتو انديت سنبتاتو چگر اشروروم وگنوچن اندمن كرماتو دولار عنفنا فيوچ نوراچنن مدرا بدا اياس مسلوبن من سلام علم اتلونين انسونم يهون سكودياناو لمگلاگل كتگل وچي ليلا مفتي يلوم نو ملسين مالتي تياكي بتايقوني عندو بقدم لت امبربر كالكول متطوت مدبر اس كماكينا مشيط اسفروج يا يهوتن غود بنغره ينرو ودنتو اندنياو مكنيات من اندهونه بقلالو يغبحال لالين بزي نكد وسط يتسمارو سوج سباوينت يراقاچو حلافينت يما يسماچو كراساچو طقموچي ليلا نغير يما يتاياچو فطاري منورون زنگتو جنزبن يمياملكم باتقالاي لاغرم هونه لوغناچو منم دم تايليلاچو مهوناچون فتچباج كتغنزبكو بحالا منجس كبياو وسط يالون يتقوطاطارينت مينا بسفيو متچوت ينورتبتال بيي دمدم يالو سيلين دينقيم نصا غبيا كمالتوچ يملو عالنبرنيم نصا غبيا بلو مسكينون حزب የአልጸግብ ባዮች መጫወቻ ማድረግ ካልቆመ ሐላፊነት የማይሰማቸው ነጋዴ ተብዮች ሀገር ከመፍረስ አይመለሱም ያለኝን ሙሩ የባሻይ ልጅ ተዛለኝ መቸስ ሙር አይደለም እሱ የዘመናት ችግራችን እንደተመለከተም መናገር ከጀመረ የቆየ ቢሆንም ሰሚ በመጥፋቱ ግን መፍትሄው መራቆም ዘውትር ይነግረኛል መንግስት ሆይ لببرهان لهيك عمو تشاكشن سما يوغاد تحللنا لن رود دالون وغنو تشن لمهنو ينرو دلنتو انديت عدو غواد شو سنبت ايخوم زندرو بتقور قبيا سايلنس سر مالك اتشنوم يالين ان دابرو عدقي وداجي تزالي دمسونا تفتو يميت افاون نايميات افاون يبسطوال لما لتفلقو مسلين ቀኔውን ሳይቀር እንግሊዘኛ ጣል ይደረግበት መጀመሩን ነገረን ባላችሁኝ አዎ ነግራችኋለሁ ታዲያኛ ደግሞ ሰበብ አይጥፋ እንጂ ሰበብ ከተገኘ ነገር ዓለሙን ለመተው የሚቀድመን የለም አይደል የሚቀድመን ተውት የሚደርስብን ሲኖር እኮ ነው ወደን አይደለም በክፉ በደጉም እኛ የምንወጣው ለካ ቢያንስ በትንሹ ለ48 ሰዓት አይገርምህም አይገርምሽም ስንባባል ኑሯችንን ሲኦል ይሆናል ድሮስ ከስንፍና የገዘፈ ምን ሲኦል አለ አትሉ እውነት ይልኮ ነው ከዋጋ ጭማሪው እኮ እየባሰ የመጣው በጭምር ማሬ ወሬ ታገዘ ስራ ፈትነት ነው ወያን ስራ ወያን አሰራ በቃ ፈጣላችን በመሸ በከንቱ ልንጠቃለን ምን ቀረን ستل ማንጠግቦሽ የሰነዋት ጎረቤት ያሉት እና እኛ ምን እናድርግ ምንስ ምን ሳጠፋን ተኙ ይያሉን ሳይንቀላፍ ይሏታል እንዴ ሰው ሳይንቀላፋ ተኛ ይባላል ጉድ እኮ ነው ዘንድሮ እናንተ ነጋ ጠባ ስለ ስራ ክብርነት ብዙ ይባላል ሰው ስለ እንቅልፍ ያወራል አልጨበጥ ያለ ነገር ልብ በሉማ ሙሩ የባሻይ ልጅ ደግሞ ሰሞኑን የደለላው ሰፈር እንደ ውርጭ አዘሉ ያየር ንብረት ስራችን ጭር ብሎ ቢመለከት ተገርሞ መንግስት በጥርጣሬ የባንክ አካውንቱን ከዘጋው ይልቅ ራሱን በስንፍና የዘጋው ብዛቱን ሲለኝ ሰነበተም እኔም እንደነገርኳችሁ ምሬቱና ሁካታው አልጣጣም ብሎኝ ስለነበር ለባሻይ ልጅ ሰበብ ይገኝ እንጂ ደግሞ ለመቀመጥ ብዬ ጠፋልኩ ይታያችሁ ዳገቱ ላይ መቆምም ሆነ መቀመጥ አይፈቀድም በተባለበት በዚህ ዘመን ምንን ላይፍ ሄይድለት ሰው የወሬ ችግኝ ምን ከባከውን አልተዋለም ሲል ቢሰማኝ ደግሞ አንዱ ከዘንድሮ ልማት ያዛውንቶች ልማት አትራፊ ሆኗል አንደርብር ምን ብለህ ነው አንተ አይለኝ መስላችሁ የባሻይ ልጅ ሆኖ አረ እንዲያው እንደሞቴ እንዲያለውን ጫታ ባወጋው
ያለ እናንተ ማንም አያምነኝም። ያውም እምነት ተረት በሆነበት በዚህ ዘመን ተረት ሆይ በኋላ እንዲህ የሚሉን ዝም ብዬ ባስተውላቸው አንዱ ያለ አቅሙ ግብር ተብሎ የተማረረ ሌላው የክፍለ ከተማ ጣጣያ ያበገነው በአጠቃላይ የመልካም አስተዳደር ጦት ያንገበገበው ተሰብስቦ እንደሚወርድብኝ ተረዳሁና ጸጥ ረጭ አልኩኝ። ሰው ቅሬታ ሰሚው ሳይቀር ቅር እያሰኘው ቢቸገር ሲያገኛችሁ እናንተው ላይ ማራገፉን ስራ አድርጎታል። አትፍረዱበት። ከመስራት እጅን አጣጥፎ መቀመጥ እንዳማራጭ እየወሰድን መጠናል። በዚህ ከቀጠል መጨረሻው ምን ይሆን ብላችሁ ራሳችሁን ጠይቁም። እኔ ራሴን ልጠይቅ ተገድጃለሁ እያልኩ ወዳጆችን ባዋያቸው ስንቱን እንተምዲ ብለውኝ ያረፉም። አሁን እኔ ላጫወትኳቸው ለጠየኳቸው ጥያቄ ስንቱን እንተምዲ መልስ ይሆናልን? አንዳንዴ ያሰብኩ የዚያችን ልጅ ነገር ካልመሽ አይታወቅ ካልነጋ ይነገር ያለውን አዝማሪ ለካስ ወዶ አይደለም። ማን ወዶ ነበር ታዲያ እንዳትሉኝ። እናላችሁ በዚያ አካሄዳችን እንኳን ሌላ ሌላው ውጥና የጀመርነው ለውጥ ይሳካ ያንን ሁሉ ቢሊየን ጅብን ተክለን መጽደቁን መጠራጠር መጀመር አለብን። ስራ ፈት እንዲህ ነው። እጅን አጣጥፎ መቀመጥ ላይ ተስፋ መቁረጥ ተጨመረበት የሚለውን አስባችሁበታል? መካከለኛ ገቢ ካላቸው ሀገሮች እርታ እንሰለፋለን ብለው ስንዴ አምርተን ከተረጅነት እንላቀቃለን ብለው እያለ አቤት ስንቱ ይሆን የሚሳለቅብን። አንዴ ምንድነው እንዲህ ማለቃቀስ? ከሀገርህ ሌላ ሀገር እንደሌለህ እያወቅ የሰውን ሀገር የራስ ማስመሰል ምን የሚሉት በሽታ ነው እያሉ አዛውንቱ ባሻዬ አንድ አይቼ የማላውቀው እንግዳ ሰው ሲገጹ ሰማሁ። ለመሸፈንም እኮ ጥሩ ምክንያት ያስፈልጋል። አሁን ለመሸነፍና ለመሸነፈን ምን ምክንያት ያስፈልጋል ያሉት አባባል ግን ውስጥ የቀረም። ከሀዲዱ ያፈነገጠውን በማስተካከል እኮ ባሻይን የሚደርስባቸው የለም። ድሮም ያዛውንት ክብሩ መካሪነቱና አስታራቂነቱም አይደል? በዚያው ልክ ወስላቶቹና ያዩ ረማን ነው የሚታመነው ዘንድሮ እያሰኘን ግራ አጋባን እንጂ ምን ልላችሁ ነው ይህንን ጉዳይ ያመጣሁት መሰላችሁ? ዘመዶችም ለመቆምም ለመውደቅም ጥሩ ምክንያት ማለፊያ ነው። በሌላው ይሆን ግድ የለም። ሀገር በብሔር ተኞች ታመሰም፣ በሐሰተኛ ወሬ መተማመን ጠፋ፣ አለሟልታ የምሁሩን መለያ ሆነ፣ ወዘተ እያሉ መጉበጥ ግን ለማን ተብሎ? አረ ለማን? ምሁር ሳይሆኑ ምሁር ነን የሚሉትን ምሁር አለመሆናቸውን ማጋለጥ፣ በሐሰተኛ ስበር ወሬ ሊያተራምሱን የሚፈልጉ ሐሰተኞችን የሐሰት ጭምብላቸውን አውልቆ ገሃድ መውጣት፣ ብሔርተኞችን ብሔርተኝነት ለማንም እንደማይጠቅም በተግባር ምሳሌ እያጣቀሱ ብሔራዊ እንዲሆኑ ማድረግ፣ ሳይንቀሳቀሱ ረብጣው እንደ ቅጠል የሚረግፍላቸው የባለጊዜ ልጆች ብቻ ናቸው ብሎ አንድ የመንደሬ ጎረምሳ የነገረኝ ትዝ ቢለኝ ተወዝፌ መቅረቴ ትውስ አለኝና መሯሯጥ ጀመርኩ። በከባዱ በሺዎች ለሚከራይ ቪላ ቤት የሚመጥነውን ተከራይ ስፈልግ ብዬ ተቀጣጠርኩና ጫማ ላስጠርግ አረፋልኩ። ደላላም አይደለሁ። አጠገቤ ሁለት ወጣቶች እንደኔው ጫማ እያስቦረሹ ሙግት ገጥመዋል። መስማት ጀመርኩ። ኮምፒውተር ኢትዮጵያ ውስጥ ቢፈለሰፍ የላሊበላን ውቅር አብያተ ክርስቲያናት ያህል አይደንቅም ይላል አንደኛው። ይህን የሚለው ኋላ ላይ እንደተረዳሁት ላሊበላን እኛ አልሰራነውም ለማለት ነው። እንዴ እንደዚያ ትላለህ ይለዋል ጓደኛው። ምሬት የገባው ይመስላል።
እኔ ለምን ብዬ ጣልቃ ገባው መረጃና ወቀቱ በአግቦ በሽሙጥና በሐሜት ላይ የተመሰረተ አገር እንዴት ብሎ ነው በመክንያታዊ አስተሳሰብ ላይ የተንጠለጠለ ያለንን የመሰለ ረቂቅ ስነ ህንፃ ቴክኒክ ሊያሳይ የሚችለው ሲል መልሶ ጠየቀን። ማናችንም ልንመልስለት አልሞከርንም። የዛሬው እኛነታችን ዝብረቅርቅ ቢሆንበት ነው ያወጣት ይህን መሰል ሙግት ማንሳቱ ለነገሩ ልክ መስሎ ይታየኛል። ታይቶኛል። የቀጠሩኝ ደመኞች ደርሰናል ብለው ሲደውሉልኝ ተነስቼ ስሮጥ ኑሮ ቀልባችንን ነጥቆን መጠያየቅ ያለብንን ጥያቄዎች እንደረሳናቸው ታወቀኝ። የትናንቱን የመንፈስ ከፍታ ተረስቶ ዛሬ በቁሳቁስ የበላይነት በስነ ማንነት በደል ትርክትና በከንቱ ነገሮች ላይ ተጥደን ውለን ማደራችን በትዝብት የሚመለከት ግራ እንደሚጋባ በሱስ ገባኝ። በሱሱ ማለት ነው። በሱስም የተጎዱ ወንድሞቻችን የዚሁ ሰለባ ናቸው። በስሜት መነዳቱ እስከ መቼ እንደሚያዘልቀን እንጃ። ቁም ብለን ማሰብ ያስፈልገናል። ታዲያ እውነት የማትጥመን እዚህ ላይ ነው። ከህብረተሰባዊነት ግለኝነት ከጋራ ጥቅም የግል ፍላጎት ለተቆጣጠሩን ችግሮቻችን አልተቀየሩም። ፈርማታቸው ማለት ፎርማታቸው ቢቀየርም አሁንም የለቅሷችን ዜማዎች አልተቀየሩም። ለቅሶ ብል ይልቅ በቀደም ለታ ባሻይ ካልጋቸው ሳይወርዱ መርዶ ሰምተው ታሞ ያለ ምን አለበት እጅ ብጠይቀው ኖሮ በማለት በራሳቸው በጣም አዘኑ። ታዲያ ልጃቸው ልብ ብሏቸው ኖሮ አሁን ይህን ያህል ራስን መውቀሱ ፋይዳ የለውም። ባሻ ያውቀው ያጠፋሉ የሚለውን ማን አለ? ማንም ባሻይ የሰፈሩ አስታራቂ መካሪና ዘካሪ አድባር ናቸውና ደግሞም ራስን እየወቀሱ ሆድን በቂን ከመወጠር ይቅርታ የማድረግን ባህል ብናዳብር ኖሮ እርስ በርስ እየተፋጀን የማንም መሳለቂያ ባልሆነ ነበር። አይታችሁ መሰላችሁ? ደፋር እኮ ነው ልጃቸው። ባሻይ ምሁሩ ልጃቸው ያላቸውን ሲነግሩኝ ይቅርታ ማለት ውርደት አከናናቢነቱ ጎልቶ ይሆን እንዴ? ሰላም ማውረድ ከሰው በላይ ከባድ ይሆን ስል ራሴን ጠየቅኩ። ወይስ ውስጡ ለቄስ ነው ለእናንተው ብተው ይሻላል መሰለኝ። በጥቂት ጥጋበኞች ምክንያት የገባንበት ጦርነት የት እንዳደረሰን ከእናንተ በላይ ማን ምስክር ይጠራል? ይቅር መባባልን በጥላቻና በቂም ለውሰውት ሀገርን እሳት ውስጥ የከተቱት ነውረኞች መጨረሻቸው የቀረበ ቢመስልም ጦሳቸው ግን እንዴ በቀላሉ የሚላቀቅን አይመስልም። ምድረ ጦሰኛ ነው። የነገርኳችሁ ቪላ ቤት ደለብ ባለ ረብጣ ሲከራይልኝ ኮሚሽኔን ተቀብዬ ወደ ሌላው የደለላ ስራ የወጥኩ። ታክሲ ተሳፍሬ በጉዞ ላይ ሳለው ታዲያም የሰማኋትን ቀልድ ጣል ላድርግላችሁ። ሁለት እጅግ የሚበሻሸቁ ጓደኛሞች ናቸው። አንደኛው አባቱ በቅርብ ሞት የተለዩ ሲሆን አብሮ አደግ ጓደኛው ደግሞ በጠና ታሞበታል። ይጠይቀው ቤቱ ሲሄድ ሳቄ ራቀውን ታማሚ ወዳጁን ፈገግ ሊያሰኝ ያዘጋጀውን ደብዳቤ እየሰጠው በል እንግዲህ ለአባቴ የምታደርሰው ነው ቢለው ወዳጄን እኮ ወደ ገሃነም አይደለም አለው በማለት አንዱ የሴት ጓደኛውን ሲያስቅ እኔም ፈገግ ቀሰኝ። በውጥረት ቀኑን አሳልፌ ስለነበር ከልብ የሳቅሁ ከሳቄ ጀርባ አንድ ተሳፋሪ አየ። ሰው ልጅ ገሃነም መውረድ ፈርቶ ከስልጣን በሰላም መውረድ ፈርቶ ስንቱን ፈርቶ ይሆንለታል ሲል ይሰማ ነበር። ለአምባገነኖች ከስልጣናቸው መውረድ በቁም ከመሞት በላይ ሲኦል እንደመውረድ እንደሚቆጥሩት ታሪክ አላነበበም መሰለኝ። ከንባብ የተጣላ ትውልድ ለነገሩ ሲኦል ድረስ እንወርዳለን ያሉት ሰዎች የት ደረሱ ይሆን እንጃ ነው እንዴ መልሶም። በሩ እንግዲህ የተወደዳችሁና የተከበራችሁ አድማጭ ተመልካቾች እንሰነባበት።
የቀረኝን ስራ አጠናቅቄ ወደ ቤቴ ስመለስ አመል ነውና ወደ ተለመደችዋ ግሮሶሪያችን ብቅ አልኩኝ። በጅን በቢራና በድፍረት አዎ በድፍረት ይባል ይሻላል። ድራፍት ከጨለጧት በኋላ ድፍረትን ታመጣለችና ቸበርችቻ ያለው የግሮሶሪዋ ታዳሚ ወሬው ሁሉ ስለ ነጻነት ስለ ሰሞኑ የሰሜን ኢትዮጵያ ጦርነት ብሎ ነበር። የባሻ የልጅም በወሬው ዋና ተሳታፊ ስለነበር በቅጡ ሰላም አላለኝም። እየቆየሁ የሚያወሩትን ሳዳመጥ ውይይት ሳይሆን ክርክር ይዘው ነበር። ምን መሰላችሁ? ፌዴራል መንግስት በትግራይ ክልል የሚገኙ አውሮፕላን ማረፊያዎችን የመንግስት ተቋማትንና ትልልቅ መሰረተ ልማቶችን በመቆጣጠር ኃላፊነቱን እንደሚወጣ የሰጠው መግለጫ ዋና የክርክራቸው መነሻ ነው። አንድ ልሂቅ መሳይ ጎረምሳ እኔ የማይገባኝ እኮ መንግስት ምን ማድረግ እንዳለበት ለማንም የማስረዳት ኃላፊነት እንደሌለበት አለመታወቁ ነው ሲል ሌላው ተቀብሎ ዓለም አቀፉ ማህበረሰብ ጫና እንዳይፈጥር መግለጫ ማውጣት አስፈላጊ ነው ብሎ መለሰም። እኔ የሚያበሳጨኝ ይህ ዓለም አቀፍ ማህበረሰብ ብላችሁ የዳፖ ስም የሰጣችሁት የኢምፔሪያሊስት ኃይል የሚባለው ነው። እኔ ኢምፔሪያሊስት ብዬ በስሙ ነው የምንጠራው። ወያኔዎች ድል ቀንቷቸው አማራና አፋር ክልል ውስጥ ህዝብ እየጨፈጨፉ ሀገር ሲያወዱ ምንም አይናገርም። ተሳሳትኩ እንዴ? ወያኔ እንደ እባብ እየተቀጠቀጠ ምሱን ሲያገኝ ግን ከያለበት ወጥቶ ይንጫጫል። ይህ የሉዓላዊነት ጉዳይ ነው። ማንም ሀገር በውስጥ ጉዳይ በሰብአዊነት ስም ማንም ጣልቃ ሊገባበት አይችልም። ራሻና ዩክሬን ላይ የሆነውን አታስታውሱም? ምን እኛ ቀኝ ያልተገዛን ኩሩ ህዝቦች ስለሆነን በማንም ጫና መንበርከክ የለብንም። ወያኔ በዘረፈው የአገር ሀብት አብረው ይነግዱ የነበሩ ኢምፔሪያሊስቶች ሌቦች በውስጥ ጉዳያችን ሲገቡ እዚያው በጠበላችሁ ብለን ተባብረን መመከት አለብን እያለ ጎልማሳው በንዴት ሲናገር በአድናቆት ነበር ያዳመጥነው። አንዳንዱ ችግራችንን እንዲህ ኩልል አድርጎ ሲያስረዳ ሌላው ከማዳመጥ በዘለለ አንዳች ነገር ለማበርከት አለመሞከሩ ያናድዳል። ከዚያም በተጨማሪ ሀገሩን እየዘረፈ ከመክበር ውጪ ዓላማ የሌለው አልጠግባይ የነጋዴ ሰራዊት ደግሞ ያበሳጫል። ችግርን ታቅፎ ሽሩሩ ከማለት አፈንድቶ ሀገርን ነፃ ማድረግ የግድ መሆን አለበት። መልካም ሰንብቱ። ችግር እሽሩሮ ሰላም። ውድ ጊዜያችሁን አስተያየታችሁንና መውደዳችሁን ሰጣችሁ አብራችሁን ስለነበራችሁ ክብረት ይስጠልን። በሌላ ጊዜ በሌላ ርዕስና አቀራረብ እስከምንገናኝ ሰላም፣ እግዚአብሔር ከእናንተ ጋር ይሁን። ባላችሁበት ሰላም ፍቅር ይትረፍረፍላችሁ። ሰላም።